በክረምት ወቅት በተለይም ባሳለፍነው ሐምሌና በመንገኝበት ነሐሴ ወራት የሚጠበቅ ክስተት ነው ጭጋጋማ የአየር ሁኔታ። ይህ የአየር ሁኔታ ታዲያ እይታን የሚጋርድ በመሆኑ በለተለት እንቅስቃሴያችን ላይ ከሚፈጥረው ጫና ባሻገር ለበረራ የሚነሱና የሚያርፉ አውሮፕላኖች እንዳይነሱና እንዳያርፉ እንደሚያደርግ ይነገራል። ከቀደሙት የክረምት ወቅቶች በተለየ ሁኔታ የዘንድሮ ክረምት ከባድ ጉማዘል የአየር ሁኔታን አስተውየበታለው የሚለው የኢትዮጵያ ሲቪል አቪዬሽን ባለስልጣንም በዚህ የአየር ሁኔታ ሳቢያ የተወሰኑ የአየር ውስጥና የውጭ በረራዎች ተስተጓጉለው እንደነበር ይገልጻል። ይህንን ከግምት በማስገባትም ባለስልጣኑ በቀጣይ ተመሳሳይ ችግር እንዳይጋጥምና አየር መንገዶች ለከፍተኛ ኪሳራ እንዳይዳረጉ ጭጋጋማ የአየር ሁኔታ ሳያሳስብ በረራ ለማድረግ ያግዛል ያለውን ዘመናዊ መሳሪያ ለመግጠም እየተንቀሳቀሰ መሆኑን ለአዲስ ነገር ተናግሯል። ዝርዝሩን ከቀጣዩ የታምራዊ ተወልዱ ዘገባ ተሰምታላችሁ። በአብዛኛው በአውሮፓ ሀገራት ጭጋጋማ የአየር ሁኔታ የተለመደ ቢሆንም አውሮፓውያኑ የአውሮፕላን ማረፊያቸውን ደረጃ በማሳደጋቸውና ዘመናዊ ቴክኖሎጂዎችን በመጠቀማቸው የበረራ አገልግሎቱ ሳይስተጓጉል ደንበኞቻቸውን ማስተናገድ ደረጃ መድረሳቸውን የዘርፉ ባለሙያዎች ይገልጻሉ። እንዲህ ያለው ፈታኝ የአየር ሁኔታ በሚስተዋልባቸው ስፍራዎች የሚከናወኑ የአውሮፕላን ማረፊያዎችን ደረጃ የማሳደግ ስራዎችን ተከትሎም አየር ማረፊያዎች ደረጃ የሚሰጣቸው ሲሆን፣ በሀገራችን ከባድ ጭጋጋማ የአየር ሁኔታ ብዙም የሚያጋጥም ባለመሆኑ ቦሌ ዓለም አቀፍ አውሮፕላን ማረፊያ ካታጎሪ 1 የሚሰኘው ደረጃ ላይ እንደሚገኝ ከኢትዮጵያ ሲቪል አቪዬሽን ባለስልጣን ሰምተናል። ይሁንና በዘንድሮ የክረምት ወቅት ከበድና ለየት ያለ ጉማዘል የአየር ሁኔታ ተከስቷል የሚለው ባለስልጣኑ መሰሉ ክስተት አንዳንዴ ቢያጋጥምም ያሳለፍነው ሐምሌ ላይ የነበረውን አይነት የአየር ጸባይ የሚደጋገም ከሆነ የአውሮፕላን ማረፊያውን ደረጃ ከፍ ማድረግ እንደሚያስፈልግ አመልክቷል። በዚህ መሰረት ጭጋጋማ የአየር ሁኔታ ሲያሳስብ በረራ ለማከናወን የሚያስችለውን የቦሌ ዓለም አቀፍ አውሮፕላን ማረፊያን ደረጃ ለማሻሻል ጥናት መደረጉን ከኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ወሰኔለ ሁነኛው አድምጠናል። አሁንም በጥናት ላይ ያለ ያው የተወሰነ ወጪው ከፍተኛ የሆነ ነው። ካታጎሪው ከፍ ማድረግ ያስፈልጋል። ይህም ካታጎሪ 3B 3C ተብሎ ይመደባል። ኢንስትሩመንት ላንዲንግ ሲስተም ILS የሚባል አለ። በመሳሪያ ማረፍ አይሮፕላኑን አቅጣጫ የአይሮፕላኑን አየር ሜዳው ኤርፖርቱ የሚመራበት መሳሪያ ነው። ይህ መሳሪያ ካታጎሪውን ከፍ ብናደርገው ቅድም እንዳልኩት ወደ 3B ወይም 3C ብናደርገው እዛ ካታጎሪ ላይ ብናደርሰው በደንብ ይሰራል። ምንም እንኳን የቦሌ ዓለም አቀፍ አውሮፕላን ማረፊያን ደረጃ በማሳደግ ጭጋጋማ የአየር ሁኔታ እክል ሳይፈጥር በረራ ለማድረግ ጥናቱ በኢትዮጵያ አየር መንገድ በኩል ቢደረግም አስቀድሞ መሟላት የሚገባው የመሰረተ ልማት ስራ መኖሩን ነው ዋና ዳይሬክተሩ የነገሩን። አንደኛ ማንኛውም አውሮፕላን እንዲህ አይነት ነገር ሲሆን ለዚህ መሳሪያ የመጠቀም አቅም ሊኖረው ይገባል። አይሮፕላኑ ከማኑፋክቸር ሲደረግ ጀምሮ ማለት ነው። አውቶማቲካሊ ላንድ የሚያደርግበት ሲስተም ሊኖር ይገባል። አዲስ አበባ ኢንተርናሽናል ኤርፖርት ከግራና ከቀኙ እንደሚታዩት ገደላማ ነው። በከባሪ ቁፈራም በተፈጥሮም ገደላማ ነው። ያን አካባቢ በተወሰነ ሜትሮች መሞላት መስተካከል አለበት መሳሪያው ከመገዛቱ በፊት። እኛም መሰሉን መሰረተ ልማት ለማሟላት እየተደረገ ከሚገኘው እንቅስቃሴ ጎን ለጎን እስካሁን ባለው ሂደት በተለይ ጠንከር ብሏል የተባለው የዘንድሮ ክረምት በበረራ አገልግሎቱ ላይ ምን አስከትሎ ይሆን ስንል ጠይቀናል። ዋና ዳይሬክተሩም ከዚሁ የአየር ሁኔታ ጋር በተያያዘ የተስተጓጎሉ በረራዎች ስለመኖራቸው በመግለጽ ምላሽ ሰጥተውናል። ካታጎሪ ዋን ነው የሚባለው አሁን ያለንበት ምን ማለት ነው? ፓይለቱ 60 ሜትር ላይ ሆኖ አይሮፕላን ሜዳውን ያየዋል፣ ራንዌይ በደንብ ያየዋል። በዚህ ኤርፖርት ካፓቢሊቲ በዚህ ኤርፖርት አቅም 60 ሜትር ላይ ሲደርስ ካላየው አይሮፕላኑ ለማረፍ አይሞክርም፣ ወደ ሌላ መሄድ አለበት። የዘንድሮ እኔም ካለኝ ልምድ ዘንድሮ ትንሽ ባስ ያለ ይመስላል። ጉሙ በጣም ጠንከር ያለ ጉም ወይም ጭጋግ ያለ ይመስላል። ያው አይሮፕላኖች በግዴታ ወደ ሌላ ቦታ ሄዶ ማረፍ የተገደዱበት ሁኔታ አለ። ኢትዮጵያ ውስጥ ብዙ ኤርፖርቶች እነዚህ ሊይዙ የሚችሉ በመኖራቸው አብዛኛው አይሮፕላን በሀገር ውስጥ ባሉ ኤርፖርቶች ነው እንዲያርፎ የተደረገው። እንደ ምሳሌ ያህል ሐዋሳ፣ ጅጅጋ፣ ባህር ዳር፣ ጎንደር እና የመሳሰሉት ብዙ ቦታዎች ማረፍ ተችሏል። አልፎ አልፎ በጣም ጥቂት እና በጣም ጥቂት የተባለ ጎረቤት ሀገራት ያረፉበት ሁኔታ አለ። ዋና ዳይሬክተሩ እንደነገሩን ጉማዘሉ አየር በፍጥነት ተለዋዋጭ በመሆኑ ከሚመለከታቸው መስሪያ ቤቶች ጋር ተገቢውን መረጃ ከመቀያየር ባለፈ ከኢትዮጵያ አየር መንገድ ጋር በመነጋገር ሁሉም የሀገር ውስጥ አውሮፕላን ማረፊያዎች የ24 ሰዓት አገልግሎት እንዲሰጡ መደረጉን አመልክተዋል። በሌላ በኩል በተለያዩ የሀገሪቱ ክፍሎች ጠንከር ብሎ ታይቷል የተባለው ጉማዘል አየር በክረምት ወቅት የሚጠበቅ ክስተት መሆኑን የሚገልጸው ብሔራዊ የሜትሮሎጂ ኤጀንሲ ይህ የአየር ሁኔታ በአብዛኛው የክረምት ተጠቃሚ በሆኑ አካባቢዎች መታየቱን አመልክቷል።
በተለይም በአዲስ አበባ ብዙ ሰዓት የቆየና በርካታ ቦታዎችን የሸፈነ እንዲሁም በከፍተኛ ሁኔታ እይታን የጋረደ ጉም መስተዋሉን የሚገልጸው ኤጀንሲው ይህ ሁኔታ በቀሪው የክረምቱ ጊዜያት የመቀጠል እድሉ ከፍተኛ ነው ብሏል። አብዛኛው በክረምት ወቅት የሚከሰት ክስተት ነው። በዘንድሮና ባለፈው ዓመት ብቻ ሳይሆን በተለያዩ የክረምት ወቅቶች ውስጥ እነዚህ ክስተት ያለበት ሁኔታ አለ። የዘንድሮ ግን ለየት ባለ መልኩ ድግግሞሹን ፍሪኩዌንሲ የምንለውና የጊዜ ቆይታውንም እንደገና በብዙ ቦታዎች የመሸፈን ሁኔታም ትንሽ የጨመረበትና ለየት ያለበት ሁኔታ እንዳለ መረጃዎች ያሳያሉ። አሁንም የመኖር እድሉ ከፍተኛ ነው። በብዛት በከፍተኛ ቦታዎች ላይ የሚስተዋለውን ጉም ታዲያ እይታን በአጭር ርቀት የሚገድብና የሚጋረድ መሆኑን ተከትሎ ለበረራ አገልግሎት እክል እንዳይፈጥር ቀድሞ ለመዘጋጀት ይረዳ ዘንድ ለአየር ትንቢያ የሚያግዙ መሳሪያዎችን በተለያዩ የሀገሪቱ የአውሮፕላን ማረፊያዎች መቅጠሙን የገለጸው ብሔራዊ የሜትሮሎጂ ኤጀንሲ ለአየር መንገድና ለኢትዮጵያ ሲቪል አቪዬሽን ባለስልጣን የአየር ትንቢያ መረጃዎችን በመስጠት ላይ መሆኑንም አሳውቋል። እኛ ለበረራው ደህንነት ወይም ደግሞ በረራው በተቀላጠፈ ሁኔታ እንዲካሄድ አየር ሁኔታ አንጻር መረጃዎች በሲቪል አቪዬሽን በኩል ለኦፕሬተሮች ለምንላቸው ወይ ለአየር መንገዶች እናቀርባለን። በስታንዳርዱ መሰረት መረጃዎች እና የአየር ሁኔታ ትንበያዎች ለአየር መንገዶች እየተሰጠ ያለበት ሁኔታ አለ። በሩት ላይ ያለው ወይዘር ምን ይመስላል፣ አሁን በተለይ በየስድስት ሰዓቱ ልዩነት መረጃዎች ስለሚለቀቅላቸው በተለያዩ የሀገራችን አውሮፕላን ማረፊያዎች ላይ ምን ምን የአየር ሁኔታዎች ሊያጋጥም ይችላሉ የሚሉ ትንበያዎች ተዘጋጅቶላቸው ስለሚወስዱ ያንን መረጃ በመጠቀም ኦፕሬሽናቸውን ያካሄዳሉ። ከዚህ ባለፈም ኤጀንሲው መሰሉን መረጃ ለግል አውሮፕላን ኩባንያዎች እንዲሁም ለውጭ አየር መንገዶችም ጭምር እንደሚሰጥ ገልጿል። ከዚሁ ጋር በተያያዘ በቀሪዎቹ የክረምት ጊዜያት ተመሳሳይ የአየር ሁኔታ ተጠናክሮ ሊቀጥል የሚችልበት እድል በመኖሩ የአየር ሁኔታውን ከግምት ውስጥ ያስገቡ እንቅስቃሴዎች እንዲደረጉ ኤጀንሲው ምክረ ሀሳቡን ሰጥቷል።